ቁርስ ጠግበን 4-5 ሰዓት ምን በላ ልጆች ነው ያለን። እሱን ስተን በእነዚህ ብንረዳቸው በጣም እንትን ይላሉ። በማያውቁት ነገር ነው እንደዚህ እየተሰቃዩ ያሉ። በጣም ያሳዝናል። ደብረ ብርሃን ያሉ የምትችሉትን ብታደርጉላቸው በጣም ደስ ይለናል። ተባብረን እንደሚባለው ለ50 ሰው ይሄ በጣም ቀላል ለአንድ ሰው ነው። አሁን እነዚህ መሄጃ የላቸው። ወደ 729 አጥቶች አሉ። ወደ 880 አጥቶች መንቀሳቀስ ይችላሉ። ከተው ምን ደግሞ ባማውጥ ማለት ነው። እንግዲህ ለነሱ ለነሱ ነው። ከዛ ወደ 180 ልጅ ደግሞ ያካትታል። የማይንቀሳቀስ አለ። ተኝቶ አልጋ ላይ ያልጋባ ምናምን አለ። ወደ 304 ወላጅ አልባ ህጻናት አሉ። እናትና አባት ተደብቋቸው ማለት ነው። ወገን ደራሽ ወገን ነውና አንዳንድ ነገር ሁላችንም የበኩላችንን በሀገር ውስጥም በውጭም ያላችሁ እየመጣችሁ ብትጎበኙዋቸው እነዚህ ወገኖቻችን ይጽናናሉ፣ ይበረታሉ። መቼም ሁሌ ደግሞ ጨለሞ አይቀርም፣ አንድ ቀን ይበራል፣ ሁሉ ያልፋል። እንደ ታሪክ የምናወራው ይሆናልና የእግዚአብሔር ቃል በዳዊት መዝሙር መዝሙር 145 ከቁጥር 14 ጀምሮ እንዲህ ይላል። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ሁሉ ያነሳቸዋል። ሰላም ውድ የሚዲያችን ቤተሰቦች፣ በዛሬው ዝግጅታችን በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ ዘመን ከፍቶባቸው ጊዜ ከድቷቸው እድሜያቸውንና ጉልበታቸውን ጨርሰው ያፈሩትን ሀብትና ንብረታቸውን እንደ ዋዛ ተነጥቀው በባዶ እጃቸው ተሰደው መጥተው ባስከፊ ሁኔታ በካምፕ ውስጥ ቀናቸውን እየገፉ ከሚገኙ ስደተኞች ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ። ምንም ማያውቁም፣ እምነታቸውን እንኳን በስርዓት ማያውቁ ልጆች ናቸው። እዚህ ተፈናቅለው መጥተው እንደኛ ቁርስ ምሳራት የሚበሉ ልጆች አይደሉም። ስለዚህ ቢያንስ በሳምንት አንዴ ቁርሳችሁን ብትሰጡን እኛ እየመጣን እዚህ እንሰጣችኋለን። እባካችሁ እዚህ ብቻ አሁን ጠባሴ የሚባል አካባቢ 10,000 ሰው በላይ ነው ያለው። ወይንሸት ካምፕ የሚባል ማለት ነው። ትልቁ ካምፕ 80,000 ነው የሚያሳየው። ካምፕ ውስጥ ስለሞላ ማደሪያ የላቸውም። 37 አባወራ መሰለኝ አሁን በቅርቡ የመጣ ምንችለውን ብናደርግ በእውነት ብንተባበር ማለት ነው። ቁርስ ጠግበን 4-5 ሰዓት ምንበላ ልጆች ነው ያለን። እሱን ስተን በእነዚህ ብንረዳቸው በጣም እንትን ይላሉ። በማያውቁት ነገር ነው እንደዚህ እየተሰቃዩ ያሉ። በጣም ያሳዝናሉ። ደብረ ብርሃን ያሉ የምትችሉትን ብታደርጉላቸው በጣም ደስ ይለናል። ተባብረን እንደሚባለው ለ50 ሰው ይሄ በጣም ቀላል ለአንድ ሰው ነው። አሁን እነዚህ መሄጃ የላቸው። ለስድስት ሰው ይጠቅማል። እነዚህ ብዙ ጊዜ የእኔ አማርኛ ትንሽ ችግር አለብኝ። ስድስት ግን ይጠቅማቸዋል። እና ስንት ሰው ነው የሚመገባቸው? እንደ ካምፕ በጣም ከባድ ነው። ለአንድ ሰው 8 አባወራ የሚኖረው 10 ቤተሰብም ያለው አለ። 10 ኪሎ ምክንያቱም አያዳርስ ለማያዳርስ ግን በ10 ኪሎ እያደረግ ነው ለማዳረስ ነው። ዞሮ ዞሮ ግን ወደ 10,100 ምናምን ሰው ነው። 10 ወደ 200 ደርሳለሁ። በዛ ላይ ወደ 729 አጥቶች አሉ። ወደ 800
ሰላም ተናይስልኝ ውድ የሉቅ ሚዲያ ቤተሰቦቻችን፣ እንግዲህ ዛሬ የምንገኘው ለድጋሚ ጊዜ ካለም ሶስቴ በደብረ ብርሃን ቻይና ካምፕ መጥተን እናውቃለን። አሁን ደግሞ እግዚአብሔር ፈቅዶ ደግሞ የምንገኘው ደብረ ብርሃን ላይ ወንሸት ካምፕ ላይ ነው የምንገኘው። እንደምታዩቸው እንግዲህ ከሁለት ዓመት በላይ የሆኑ ወገኖቻችን እዚህ ጋር በዝናብ ብርድ እየተጎዱ ይገኛሉ ማለት ነው። ዛሬ እግዚአብሔር ፈቅዶልን ደግሞ ወደዚህ መጥተናል፣ ትንሽ ነገር ይዘንላቸው። እዚህ ቦታ ላይ የሚመጣውና ያለው የህዝብ መጠን ሲታይ በጣም በቃ ይዞ ለመምጣት ራሱ ግን ያሳፍራል። ግን ሁላችንም በወገን ደራሽ ወገን ነውና አንዳንድ ነገር ሁላችንም የበኩላችንም በሀገር ውስጥም በውጭም ያላችሁ እየመጣችሁ ብትጎበኟቸው እነዚህ ወገኖቻችን ይጽናናሉ፣ ይበረታሉ። መቼም ሁሌ ደግሞ ጨልሞ አይቀርም፣ አንድ ቀን ይበራል፣ ሁሉ ያልፋል፣ እንደ ታሪክን የምናወራው ይሆናልና ግን እኛ እንደ ዜጋ እንደ ኢትዮጵያዊነት ዘር ሃይማኖት ሳንመርጥ እዚህ ላይ ቦታ ላይ መታችሁ እንድትረዷቸው በእግዚአብሔር ስም ጠይቃለሁ። ሙስሊሞች አሉ፣ ክርስቲያኖች አሉ። ታዲያ የት አለ እኛ ሙስሊሞች ወገኖች የት አላችሁ? ክርስቲያኖች የት አላችሁ? ለምንድን ነው እዚህ ቦታ ላይ ዛሬ የሰማሁት? እንግዲህ ከፋሲካ ከአመት በዓል በፊት እንግዲህ ከአንድ ወር በፊት ነው እህል እንኳን እርዳታ የመጣላቸው እና እኛ የበኩላችን ለምን ስሜታዊ እንሆናለን? እርዳታ ከጀመርን በቃ አናቁ፣ ትኩረት እናርግላቸው። ደብረ ብርሃን ላይ እኔ እንኳን ከዚህ በፊት ከሙኒክ እና ከንቁ ሚዲያ ቤተሰቦች ጋር አስተባብሬ ከአንዴም ሶስቴ መጥተናል እርዳታ። እንግዲህ የሁለት ዓመቱ የዛሬ ዓመት መጥተናል። መፈናቀሉ ይጨምራል እንጂ አልቀነሰም። እዚህ ቦታ ላይ ከአስር ሺህ ሰው በላይ ነው ያሉት። ስለዚህ እኛ ደግሞ እዚህ ያለውን ወገኖቻችን የበኩላችን እናርግ። በቃ ሁሌ ተፈናቅለው አይቀሩም፣ ሁሉ ለበጎ ነው። እግዚአብሔር ምክንያት አለ፣ በቃ ለበጎ ነው ብለን እኛ ግን እኛም ከሞቀ ቤት እንደነሱም የሞቀ ቤት ነበሩ፣ ከሞቀ ቤት ልንፈናቀል እንችላለን፣ በሀገር ውስጥም በውጭም ያለን ማለት ነው። ስለዚህ የነገር የሚያውቀው ፈጣሪ ብቻ ስለሆነ ግን ዛሬ መልካም ነገር እንስማ እባካችሁ እላለሁ። በጣም ያሳዝናሉ። እዚህ ያሉት ህፃናቶቹ፣ አዋቂዎቹ፣ አዛውንቶች አሉ። እዚሁ በቃ ሕክምና የተለያየ መኝታ ብርድ ነው ጭቃ ነው የምታዩትን ነገርና እባካችሁ ወገን ደራሽ ወገን ነውና ንቁ ሚዲያ ላይ የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁም እየመጣችሁ እንድትጎበኛቸው ከአዲስ አበባ በመቶ 20 ኪሎ ሜትር ርቀት በምትገኘው የደብረ ብርሃን ከተማ ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በጊዜያዊ የመጠለያ ካምፕ ውስጥ የሚኖሩ በርካታ ቁጥር ያላቸው ኢትዮጵያውያን ወገኖቻችን በአሳዛኝ ሁኔታ በአምስት የመጠለያ ካምፕ ውስጥ ይገኛሉ። ለወገን ደራሽ ወገን ነውና ከነዚህ የመጠለያ ካምፕ ውስጥ ወይንዬ ተብሎ በሚጠራውና ከአስር ሺህ በላይ ተፈናቃይ ስደተኛ ባለበት ካምፕ ውስጥ በሀገር አሜሪካና በሀገር እስራኤል የሚገኙ በጎ አድራጊ ኢትዮጵያውያን የተለያዩ ድጋፎችን አድርገዋል። በሀገር እስራኤል የሚገኙ ወንድሞችና እህቶች በካምፕ ውስጥ ለሚገኙ ለታረዙ አባቶችና እናቶች፣ ሕፃናትና ሴቶች የሚለብሱትን ልብስ ድጋፍ ያደረጉ ሲሆን ነዋሪነቷን በካናዳ ያደረገችው እህታችን ማርታ ኮክ ደግሞ በአሜሪካ በተለያዩ ስቴቶች የሚኖሩ በጎ ልብ ያላቸው ኢትዮጵያውያን ወገኖችን በማስተባበር ለወገኖቻቸው እንዲደርሱላቸው ባደረገችው የድጋፍ ጥሪ መሠረት አይነቱ ብዙ የሆነ ድጋፎችን መጠለያ ካምፑ ድረስ በመሄድ በአካል ድጋፉን አድርሳለች። ከድጋፎቹ መካከልም የምግብ ዱቄት፣ የምግብ ዘይት፣ የንጽህና መጠበቂያ ሳሙናና ሞዴስ እንዲሁም የሚለበሱ ልብሶችን ይገኙበታል። ጊዜዋንና ገንዘቧን ጉልበቷንና መልካምነቷን ሳትሰስት ከባህር ማዶ ድረስ በመምጣት በተለያዩ አካባቢዎች በችግርና በመከራ ውስጥ ለሚገኙ ኢትዮጵያውያን ወገኖች ድጋፏን እየሰጠች የምትገኘው
ቅኗ ኢትዮጵያዊት ማርታ ኮክ ከንቁ ሚዲያ ጋር ባደረገችው የስልክ ንግግር ድጋፏን ወደፊት ማጠናከራ እንደምትቀጥልና ሁሉም ኢትዮጵያዊ ለኢትዮጵያዊ ወገኑ እንዲደርስለት ስትል ጥሪዋን አቀረባለች። እንግዲህ እንደምት መለከቱት ቢያንስ እንኳን ይሄ ቆርቆሮ ቢሸፍንልን ቆርቆሮ ማልበሻ እንኳን ብናገኝ ሸራ ድንኳን እንዴው መተባበር ይችላል። ድንኳን ያላችሁ ድንኳን እየገዛችሁ እንግዲህ ይሄንን ዝናብ ራሱ ሊያጠፋባችሁ ይችላል። እዚህ ጋር መታያቸው እናቶች እንግዲህ ድጋሚ አዲስ የሚፈናቀሉሉ በየቀኑ አሁን የሚመጡ ናቸው። ይሄው ጭቃ ላይ ዝናብ ላይ ናቸውና በጣም ያሳዝናሉ። እሺ እንግዲህ እታችንን ከሷ ጋርም ተባብረው የምርዳታ እየሰጡን እግዚአብሔር ይስጥልን ነው የምንለው። እግዚአብሔር ይስጥልን በጣም ነው የምናመሰግነው። ቢያንስ በዚህ በክፉ ቀን በጣም በጣም በተቸገርን ወቅት ደርሶልናል። እግዚአብሔር ይስጣችሁ። ውለታችሁን እንግዲህ እግዚአብሔር ይክፈለው እና ጋንዋሪ የደብረ ብርሃን እግዚአብሔር ይስጠው የበሰለ እንጀራውን እያዘ አራስ ቢወልዱ በጣም በጣም ነው የምናመሰግነው። የደብረ ብርሃንን ህዝብ የሌለ የደብረ ብርሃን ህዝብ ባይኖርማ ችግር አልቀናል። ስንመጣ ትኩስ እንጀራ እየያዙ ማህበር የሚጠጡት እዚህ ነው። ተስካ ካለ ድግስ ካለ በጥቅሉ ግማሹን እኛ ጋር ነው እና እኔ በእኔና በተፈናቃው ስም የደብረ ብርሃንን ህዝብ እንድታመሰግኑ ነው። ይሄ ነው ያም አልቻው። ሊነጋሲ